ሰላም ጤና ይስጥልኝ ክብራትና ክብራን የህልዝ ኢዲኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገ እንደናነኝ ዶክተር ያንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ ይገኛለሁ ማለት ነው ሀሳብ አስተያየታችሁ አይለኝ ይላለው ማንኛውንም ጥያቄ ደግሞ ከታች በኮመንት ላይ ማስፈር የምትችሉ ይሆናል ማለት ነው እንግዲህ ክብራትና ክብራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው በርካቶች በጠየቃችሁ ጥያቄ መሰረት በእርግዝና ወቅት ወንድ ወይንም ደግሞ ሴት እንደጸነስኩኝ አስቀድሜ የማውቅበት ምን ምን ምልክቶች አሉ የሚለውን በተደጋጋሚ ይጠይቃችሁኛል ስለዚህ በዛሬው መረጃችን ላይ በእርግዝና ወቅት ወንድ ወይንም ደግሞ ሴት እንደጸነሳችሁ የሚጠቁሙ ምልክቶችን ዛሬ በስፋት እንመለከታለን ማለት ነው እነዚህ ምልክቶች ታዲያ ትክክለኛ እጾታን ለመለየት ይጠቅማሉ ወይ ትክክለኛ በሳይንሳዊ ማስረጃ ላይ እየተደገፉ ናቸው ወይንስ ደግሞ የሰው አመለካከት ናቸው የሚሉትን በስፋት እንመለከታለን እንዲሁም ደግሞ በህክምና ወንድ ወይንም ደግሞ ሴት መጸነሳችሁን የሚጠቁሙ በርካታ የህክምና ዘዴዎችን አነሳለው በተጨማሪም በፅንስ ከጸነሳችሁ በኋላ ከምን ያክል ሳምንታት በኋላ ፆታ መለየት እንደሚቻል አስረግጬ በሚገባ እነግራችኋለው ማለት ነው እንግዲህ ክብራትና ክብራን ተመልካቾቼ ለዚህ አስተማሪ የጤና አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳትረሱ እን? ደግሞ ሌሎችም እንዲጠቀሙበት ላይክ ና ሼር እያደረጋችሁ ሌሎችንም አስተምሩ ስልባክብሮ ተጠይቃችኋለሁ እስከ ፍጻሜው አብረን እንቆይ ና እንግዲህ ታምራዊ ክስተት ነው እርግዝና እንግዲህ ሶስት የተለያዩ ወራትን ያካትታል ማለት ነው ይህም የመጀመሪያ ሶስት ወር ሁለተኛ ሶስት ወር እና ሶስተኛ ሶስት ወር በመባል ይታወቃል ፈርስት ትሪሚስተር ሰከንድ እና ሰርድ ትሪሚስተር የምንለው ማለት ነው እያንዳንዱ ሶስት ወራት ታዲያ የተለያዩ ለውጦችን የምታዩበት ወራቶች ናቸው በእርግዝና የመጀመሪያ ሶስት ወራት ወይንም ደግሞ የመጀመሪያ 12 ሳምንታንት ጽንሱ በከፍ ከፍተኛ ሁኔታ የሰውነት አካሉን የሚያዳብርበት ወራቶች ወይም ደግሞ ሳምንታቶች ናቸው በ11ኛው ሳምንት የእርግዝና ወቅት የልጆ ብልት ማደግ ይጀምራል በእርግዝና ወቅት በ ኛ ሳምንታት ውስጥ የአልትራሳውን ምርመራ የህፃኑን ፆታ ለመለየት በጣም አስተማማኝ መንገድና ጊዜ ነው ታዲያ ሴት ወይም ደግሞ ወንድ እንዳረገዛችሁ የሚጠቁሙ በርካታ ምልክቶች አሉ ማለት ነው እነዚህ ምልክቶች ታዲያ ጥናት ያልተደረገባቸውና የድሮ እናትና አባቶቻችን የሚናገሯቸው አመለካከት ወይም ደግሞ የነሱ ሀሳብ ነው ማለት ነው በትክክል በሳይንሳዊ መረጃ አንድ ሴት ልጅ እንዳረገዘች የሚጠቁሙ ወንድ ወይም ደግሞ ሴት እንዳረገዘች የሚጠቁሙ ምንም አይነት ምልክት የሉ ማለት ነው ነገር ግን ከሳይንሳዊ ውጭ ያሉ አፈታሪኮችን በእርግዝና ወቅት ወንድ ወይም ደግሞ ሴት እንዳረገዛችሁ የሚጠቁሙ ምልክቶች እናትና አባቶቻችን የሚናገሩት ምልክቶች ቶች ምን ምንድናቸው የሚሉትን አሁን ዘርዝሬ ስምንት ምልክቶችን የማነሳላችሁ ይሆናል በተጨማሪም ደግሞ በህክምና መቼ ጾታን ማወቅ ይቻላል እንዲሁም ደግሞ ምን ምንመራ ማድረግ አለብን የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው አንደኛ እንግዲህ ከባድ የጠዋት ህመም ይከሰታል ማለት ነው የጠዋት ህመም እንዳረገዛችሁ ከሚጠቁሙ ምልክቶች ውስጥ አንዱ ነው የጠዋት ህመም ሴት ልጅ የመለድ ምልክት ሊሆን ይችላል አንዳንድ ሰዎች ከባድ የጠዋት ህመም ሴት ልጅ የመለድ ምልክት ነው ብለው ያስባሉም ያምናሉም በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት በእግዝና ወቅት የመታመም ስሜት ከህፃኑ ፆታ ጋር ሊገናኝ ይችላል እንደ ኤሮፓን አጣጠር በ2017 የተደረገ ጥናት እንደሚያሳየው ሴት ልጆችን የሚሸከሙ ሴቶች ወንዶችን ከሚሸከ ከተጠቀሙት ጋር ሲነጻጸሩ የበለጠ የበሽታ ስራ የመከላከል ስርዓታቸው ለባክቴሪያ ሲጋለጥ የበለጠ እብጠት ወይም ደግሞ ህመም ያጋልጣቸዋል በሚል ሁኔታ ተረጋግጧል ማለት ነው ይህ ልዩነት ሴት ልጆችን የሚሸከሙ ሴቶች በማለዳ ወይም ደግሞ በጠዋት ህመም የሚሰማቸው መንገድ ሊጎዳ ይችላል ወንዶች ልጆችን የሚሸከሙ የበለጠ መጥፎ ስሜትም ሊሰማቸው ይችላልን ብለው ያምናሉ ስለዚህ አንደኛው ምልክት ምንድነው የጠዋት ህመም ከባድ የጠዋት በሚኖርበት ሰዓት እናትና አባቶቻችን ሴት ልጅን እንደጸነሽ ያመለክታል ብለው ይናገራሉ ማለት ነው ይህ ግን በሳይንሳዊ መረጃ ላይ የተደገፈ አደለም ሁለተኛ ደግሞ ከፍተኛ የስሜት መለዋወጥ ይከሰታል ብለው ያምናሉ በእርግዝና ወቅት የሆርሞን ለውጦች ብዙውን ጊዜ የስሜት መለዋወጥ ሊያስከትል ይችላል ይላሉ አንዳንድ ሰዎች ሴት ልጆችን የሚሸከሙ ሴቶች ከፍ ያለ የኤስትሮጂን መጠን አላቸው እናም በዚህ ምክንያት የበለጠ የስሜት መለዋወጥ ይሰማቸዋል ብለው ያምናሉ ሳይንስ ግን ይህንን ጽንሰ ሀሳብ በፍጹም አይደግፍም ህፃኑ ወንድ ወይንም ደግሞ ሴት ምንም ይሁን ምን በእርግዝና ወቅት የሆርሞን መጠን ይጨምራል እናም ከወለዱ በኋላ ይህ የሆርሞን የኤስትሮጂን መጠን በከፍተኛ ሁኔታ ይቀንሳል ማለት ነው በሳይንስ መሰረት በየትኛውም እርግዝና ወቅት ወንድም አረገዛችሁ ሴትም አረገዛችሁ ከፍተኛ የሆነ የኤስትሮጂን መጠን ይጨምራል ማለት ነው ሶስተኛው ምልክት ደግሞ በእርግዝና መሃል አካባቢ የክብደት መጨመር ይከሰታል በእርግዝና ወቅት አንዲት ሴት በመካከሏ አካባቢ ብዙ ክብደት ከጨመረች አንዳንድ ሰዎች ይህ ማለት ሴት ልጅ ጸንሳለች ብለው ያስባሉ እንዲሁም በሰውነት ፊት ብቻ ክብደት መጨመር ወንድ ልጅን እንደሚያመለክት ያምናሉ ሳይንሳዊ ማስረጃዎች ታዲያ ይህን ፅንሰ ሀሳብ በፍጹም አይደግፉም በእርግዝና ወቅት አንዲት ሴት ክብደት የምትጨምርበት ቦታ እንደሰው ውነቷ አይነት የሚወሰን ይሆናል አራተኛው ምልክት ደግሞ ህፃኑን በከፍተኛ ሁኔታ የመሸከም አቅም ነው ህፃኑን ወደ ላይ ከፍ አድርገው በሆዳቸው የሚሸከሙ ብዙዎቹ ሴቶች ይህ ሴት ልጅ የመውለድ ምልክት ነው ብለው ያምናሉ ምንም እንኳን ተወዳጅነት ቢኖረውም ይህ ሳይንሳዊ መሰረት በፍጹም የለውም አንዲት ሴት ልጇን የምትሸከምበት ቦታ በእሷ ሁኔታ ላይ የተመሰረተ ነው የሰውነት አይነት የክብደት መጨመር የአካል ብቃት ደረጃ ና የጡንቻ ጥንካሬ ላይ በከፍተኛ ሁኔታ ይመረኮዛል ወይም ይመሰረታል ማለት ነው አምስተኛው ምልክት ደግሞ የስኳር ፍላጎት ነው ብዙውን ጊዜ ሴቶች በእርግዝና ወቅት አንድ አዲስ ፍላጎት ያጋጥማቸዋል አንዳንድ ሰዎች አንዲት ሴት ስኳር የምትፈልግ ከሆነ ሴት ልጅን ጸንሳለች ብለው ያስባሉ የጨው ፍላጎት በእርግዝና ወቅት ካለ ግን ወንድ ልጅን ሊያመለክት ይችላል ብለው ያምናሉ እውነታው በእርግዝና ወቅት የምግብ ፍላጎት የህፃኑን ፆታ ልዩነት ሊያመለክት እንደሚችል የሚያሳይ ምንም አይነት ሳይንሳዊ ማስረጃ የለም ማለት ነው በእርግዝና ወቅት የበርካታ ሴቶች የአመ መጋገብ ፍላጎት በከፍተኛ ሁኔታ ይለዋወጣል ማለት ነው አንዳንድ ሰዎች ጣፋጭ ያምራቸዋል አንዳንድ ሰዎች ጨዋማ ነገር ያምራቸዋል አንዳንድ ነፍሰ ጡር ሴቶች ደግሞ ከአመጋገብ ውጭ ያለ ነገር እንደ አፍርና ሌሎችም በርካታ ነገሮች ሊያምራቸው ይችላል ማለት ነው ስለዚህ የጣፋጭ ነገርና ጨዋማ ነገር የመፈለግ ወይም ደግሞ እነዚህ የምግብ ፍላጎቶች መለዋወጥ በምንም መልኩ በሳይንሳዊ ማስረጃ መሰረት ጾታን አያመለክትም ማለት ነው ስድስተኛ ደግሞ የጭንቀት ደረጃዎች አንዲት ሴት ከመፀነሷ በፊት ከፍተኛ ጭንቀት ካለባት ሴት ልጅ የሞለድ እድሏ ከፍተኛ ይሆናል ብለው ያስባሉ አንዲት ሴት ከመፀነሷ በፊት የሚደርስባት የጭንቀት መጠን በህፃን ፆታ ላይ ተጽዕኖ ያሳድራል ነገር ግን ይህንን የሚያረጋግጥ ምንም ማስረጃ የለም ሰባተኛ ምክንያት ደግሞ ቅባታማ ቆዳ ካላችሁ ነው አንዳንድ ሰዎች በእርግዝና ወቅት ሴት ልጅ ቅባታማ ቆዳ ካላት ሴት ልጅን ጸንሳለች ብለው ያምናሉ ይህ እምነት በሳይንስ ላይ የተመሰረተ አይደለም በእርግዝና ወቅት የዘይት ምርት ወይም የጸጉር ገጽታ ለውጥ ከሆርሞን ለውጥ ወይም ከአመጋገብ ለውጥ ጋር የተያያዘ ሊሆን ይችላል ስምንተኛ ምልክት ደግሞ የህፃኑ ፈጣን የልብ ምት ላይ የሚያተኩር ነው አንዳንድ ሰዎች የህፃኑ ልብ በፍጥነት ሲመታ ሴት ሊሆኑ ይችላል ብለው ያምናሉ ነገር ግን ይህ በጥናት ፈጽሞ አልተረጋገጠም ማለት ነው ስለዚህ በአመለካከት ደረጃ እናትና አባቶቻችን በተፈጥሮ እነዚህ ምልክቶችን ካያችሁ ጾታውን ለመለየት ይረዳል ብለው ያምናሉ ነገር ግን እነዚህ አመለካከቶች በሳይንሳዊ ማስረጃ ምንም ጥናት ያልተደረገባቸው ናቸው ማለት ነው የልጃችሁን ጾታ ቀደም ብለው ማወቅ የምትችሉባቸው ጥቂት የህክምና መንገዶች አሉ ማለት ነው እነዛን መንገዶች አሁን በደንብ የማብራራላችሁ ይሆናል አንደኛው ነፃ የህዋስ ዲኤንኤ የደን ምርመራዎችን ማድረግ ነው ከእርግዝናችሁ ጀምሮ እስከ ዘጠኝ ሳምንታት ድረስ የደን ምርመራ ማድረግ ትችላላችሁ ይህ የልጃችሁን ፆታ ሊያመለክት ይችላል እንደ ፓናሮማ ያሉ ነፃ የህዋስ ዲኤንኤ ምርመራዎች በእርግዝና ወቅት ይሰራሉ ምክንያቱም የደማቹ የልጆን ዲኤንኤ ምልክቶች ስለሚይዝ ነው የደም ናሙና ሰጣችሁ ውጤቱ ከሰባት እስከ አስር ቀናት ውስጥ ይደርሳል ነገር ግን ፆታን መግለጥ የዚህ ምርመራ ዋና ግብ አይደለም ምርመራው ምርመራው ለዳነው ሲንድረም እናም ለሌሎች በዘር የሚተላለፉ ሁኔታዎችን ለማወቅ የሚረዳ ምርመራ ነው ማለት ነው ሁለተኛ የምርመራ ሂደት ደግሞ በእርግዝናችሁ ወቅት እንደነ አሚኖ ሴንቴሲስ ወይም ደግሞ ክሮኒክ ቪሊ ሳምፕሊንግ ወይም ደግሞ ሲቪኤስ ምርመራ ሊደረግ ይችላል እነዚህ ምርመራዎች ከነፃ ህዋስ ዲኤንኤ የደም ምርመራ ጋር ተመሳሳይ ናቸው ነገር ግን የበለጠ ውጤታማ ናቸው ልክ እንደ ነፃ የሴል ዲኤንኤ ምርመራዎች የልጆን ፆታ ሊነግራችሁ ይችላሉ ሲቪኤስ አብዛኛውን ጊዜ የሚከናወነው በአስርና በ በ12 ሳምንታት መካከል ነው አሚኖ ሴንቴሲስ የሚደረገው ደግሞ በ15 በአስራአምስት ና 18 ሳምንታት መካከል ነው ለማወቅ የሚፈልጉት የህፃኑ ንጾታ ብቻ ከሆነ እነዚህ ምርመራዎችን ማድረግ ይጠበቅባችኋል ማለት ነው ሶስተኛ ደግሞ በህክምና የአረገዛችትን ልጅ ጾታ የምታውቁበት መንገድ አልትራሳውንድ ነው በተለምዶ የልጆን ጾታ በአልትራሳውንድ በኩል ማወቅ ይቻላል ይህ ከ18 እስከ ሀያ ሳምንታት ውስጥ የሚከናወን ነው የአልትራ ሳውንድ ባለሙያው የልጃችሁን ምስል በስክሪኑ ላይ ይመለከታል እናም ወንድ ወይንም ደግሞ ሴት ልጅን የሚጠቁሙ የተለያዩ ምልክቶችን የጾታ ብልትን ይመረምራል ማለት ነው ይህ ትልቅ የአካል ቅኝት አካል ነው አልትራሳውንድ በሚያደርጉበት ጊዜም እንኳን ዶክተሮች በተለያዩ ሁኔታዎች ምክንያት የልጃችሁን ፆታ ማወቅ ላይችሉ ይችላሉ ልጆ የማይተባበር ከሆነ እናም በጥሩ ሁኔታ ላይ ከሆነ ተደጋጋሚ ቅኝት ወይም ደግሞ ምልከታ ሊያስፈልጋችሁ ይችላል ወይም ለማወቅ ዝም ብሎ መጠበቅ ሊኖርባችሁ ይችላል ከ18 እስከ ሀያ ሳምንታት በላይ የህፃኑን ፆታ ለማወቅ ጊዜ ሊፈጅባችሁ ይችላል ማለት ነው እንደ ልጃችሁ እንቅስቃሴ የሚደረግ ሊሆን ይችላል ማለት ነው በአልትራ ሳውንድ ቶሎ የህፃኑ ፆታም ላይታወቅ ይችላል ነገር ግን ክብራትና ክብራን ተመልካቾቼ አሁን በገለጽኩላችሁ ሜተድ መሰረት ወይም ደግሞ ዘዴ መሰረት በህክምና አማካኝነት ከ12ተኛው ሳምንት ጀምሮ እስከ 2ኛው ሳምንት ድረስ ያረገዛችሁትን ፆታ ማወቅ ትችላላችሁ ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳትረሱ አበራቸው የነበርኩት ዶክተር ያንስ ነበርኩኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻር ያቆየንላለው መልካም ጊዜ መልካም ቆይታ ቻው